ጤና ተመልካቾቻችን ከኢሳት ቴሌቪዥን የተዘጋጀውን የሰዓቱን ዜና ይጀላችሁ ቀርብ ያለው ከዜናው ጋር እዮብ ደመቀ አብሬያችሁ ቆያለው ወደ ቀዳሚው ዜና አልፋለው በአማራ ክልል እየተካሄደ ያለው ህግ የማስከበር ዘመቻ በተሟላ ሁኔታ እየተከናወነ እንደሚገኝ የክልሉ መንግስት አስታወቀ የአማራ ክልል ኮሚኒኬሽን ቢሮ የህግ የማስከበር ዘመቻውን አስመልክቶ ባወጣው መግለጫ እንዳመለከተው በባህር ዳር ዙሪያ የመከላከያ ሰራዊትና የክልሉ የጸጥታ ኃይል በጋራ በመሆን ሰርጎ የገባውን ጽንፈኛ ቡድን በየቤቱ የማሰስ እና የማጽዳት ስራ ሲሰራ ቆይቷል እየተሰራ ይገኛልም ብሏል ሰሞኑን በጎጃምና በሌሎች አንዳንድ ቦታዎች ላይ እየተወሰደባቸው ያለውን እርምጃም እንዲሁም ማጥቃት እያደረጉ እንደሆነ ከውጭ ላለው ጽንፈኛ አጋሮቻቸው የሀሳት ፕሮፓጋንዳቸውን ሲነዙ ይስተዋላል ይህ ፍጹም ከእውነት የራቀ መረጃ ሲሆን የምንጊዜ ማደናገሪያቸው ነው ተናግሯል መግለጫው ጀግናው የመከላከያ ሰራዊትና የክልላችን ጸጥታ ኃይልም ህግ የማስከበር ስራውን በተሟላ ሁኔታ እየተገበረ ይገኛል ያለው የክልሉ መግለጫ በቀጣይም እየሸሹና እየተደበቁ ያሉትን ጽንፈኛ ኃይሎች በያሉበት እያሰሱ ከተደበቀበት ጎሬ እያወጣ የክልላችን ሰላም ሙሉ በሙሉ ወደነበረበት ለመመለስ በጥሩ ወኔና ቁመና ላይ መሆኑ ሊታወቅ ይገባል ብለል። በመሆኑም አለ መግለጫው በመሆኑም መላ የክልላችን ህዝብ አሁን የተገኘውን አንጻራዊ ሰላም የተሟላ ለማድረግ ለሚደረገው ህግ የማስከበር ዘመቻ ከጀግና የመከላከያ ሰራዊትና ከክልሉ የጸጥታ ኃይል ጎን በመቆም ለሰላም ዘብ ሊሆን ይገባል ሲል ጠይቋል በዩናይትድ ኪንግደም በመቅደላ ጦርነት ወቅት ከኢትዮጵያ ተዘርፎ የሄደ ጋሻ ለጨረታ ከወጣ በኋላ ኢትዮጵያ ቅሬታ በማቅረቧ መሰረዙ ተገለጸ ቅርሱ በአውሮፓውያኑ 868 በነበረው የመቅደላ ጦርነት ላይ በብሪታንያ ወታደሮች ተዘርፎ እየተወሰደ ነው እንደርሰን ኤንድ ጋርላንድ የተባለው የጨረታ ኩባንያ ጋሻውን በጨረታ ለመሸጥ በሰሜን ምስራቅ ኒውካስትል ትናንት የካቴት 21 ቀን 2016 ዓ ምት እቅድ ይዞ ነበር ሁኔታውን በጥንቃቄ ከገመገምን በኋላ ጋሻውን ከትናንትናው ጨረታ ዝርዝር ለማውጣት ወስነናል ጉዳዩንም እንደገና እንዲያዩት ወደ ሻጮቹ መልሰናል ሲልም የአንደርሰን ኤንድ ጋርላንድ ቃል አቀባይ ለብሪታንያው ጋዜጣ ዘቮይስ ተናግረዋል የኢትዮጵያ መንግስት የጋሻው ጨረታ መሰረዙን ብለ ውሳኔ ነው በማለትም ቅርሶቹን ወደ ሀገራቸው የመላስ ሂደትም እንደሚመራ ተስፋ ማድረጉን ለሮይተርስ ዜና ወኪ ወኪል በላከው መግለጫ አስታውቋል ሆኖም የጨረታ ኩባንያው ሽያጩን ለመሰረዝ ምክንያቱ የኢትዮጵያ መንግስት የተዘረፉ ቅርሶች እንዲመለሱለት እያቀረበ ካለው ጥያቄ ጋር ስለመያያዙ ያለው ነገር የለም ጋሻው በጨረታ ለሽያጭ መቅረቡ በተገለጸበት ወቅት የኢትዮጵያ ባለስልጣናት ጨረታውን ተገቢ ያልሆነ ና ስነ ምግባር እየጎደለው ማለታቸው ተገልጿል አጼ ቴዎድሮስ መቅደላ ላይ በ868 ዓ ከእንግሊዝ አገር ከመጡ 32 ወታደሮች ጋር ተዋክተው ራሳቸውን ማጥፋታቸውን ተከ ተከትሎ በአገሪቷ ላይ ከፍተኛ ዘረፋ እንደተፈጸመ የታሪክ መዛግብት ያውሳሉ። ኢትዮጵያ ከመቅደ ላይ ተዘረፉና በሚሊዮን ዶላር የሚገመቱ ቅርሶቿ እንዲመለሱላት ለተለያዩ የእንግሊዝ ቅርስ ተቋማት በተደጋጋሚ ጥያቄ አቅርባ ነበር የኢትዮጵያ ጦር ኃይሎች ጠቅላይ ቻማጆር ሾንፊልድ ማርሻል ብርሃኑ ጁላ ከኬንያዋቻቸው ጋር ተወያዩ ፊልድ ማርሻል ብርሃኑ የመሩት ወታደራዊ ልኦክ ቡድን ከኬንያው ጠቅላይ ኢታማዦር ሹም ጀነራል ፍራንሲስ አጎላ ጋር ናይሮቢ ውስጥ ትናንት በዝግ ተወያይተዋል የፊልድ ማርሻል ብርሃኑና የኬንያዋቻቸው ውይይት ያተኮረው የሁለትዮሽ ወታደራዊ ግንኙነቱን ይበልጥ በማጠናከር ዙሪያ እንደሆነ የኬንያ ጦር ሰራዊት ባወጣው መግለጫ አስታውቋል ሁለቱ ልዑካን ቡድኖች ለቀጣናዊ ሰላምና ጸጥታና የሁለቱን ሀገራት ወታደራዊ ትብብር ለማጥበቅ ቁርጠኝነታቸውን ማረጋገጣቸውን እንዲሁ በወታደራዊ ስልጠና ረገድም ትብብራቸውን እንደሚያጠናክሩ መግለጣቸውን መግለጫው አመልክቷል በትግራይ ክልል መዕለ ከተማ የሚገኙ ጡረተኞች ባካሄዱ ሰላማዊ ሰልፍ የ18 ወራት የጡረታ አበል ባለማግኘታቸው በአስከፊ ማህበራዊና ኢኮኖሚያዊ ሁኔታ ላይ እንደሚገኙ ገለጹ የክልሉ ጊዜው አስተዳደር የጡረተኞቹን ጉዳይ አጽናኦት ሰጥቶ ግዴታውን እንዲወጣ ሰልፈኞቹ ጠይቀዋል ቁጥራቸው 250 ገደማ የሚሆኑት ሰልፈኞች መፈክሮችን የትግራይ ክልልና የፌዴራል መንግስት ባንዲራዎችን አንግበው ትናንት በመዕለ ከተማ ጎዳናዊ ተዘዋውረዋል ሰልፈኞቹ ከያዟቸው መፈክሮች መካከል መንግስት ለጥረተኞች ራሱ ያወጣውን አዋጅና ደንብ እያክብር ባለውለታ ይከበራል እንጂ በረሃብና በበሽታ አይቀጠም የሚሉት ይገኙበታል በመዕለ ከተማ ከሚገኙ የተለያዩ የጡረተኞች ማህበራት የተውጣጡት ሰልፈኞች ጥያቄዎቸውን በመያዝ የትግራይ ክልል ጊዜ አስተዳደር ጽፈት ቤት አምርተዋል ሰልፈኞቹ ለአንድ ዓመት ከስድስት ወር የዘጋየ ውዝፍ የጡረታ አበል እንዲከፈላቸውና የጡረተኞች ቦርድ አመራሮች ኃላፊነታቸውን እንዲወጡ ጥያቄ አቅርበዋል በጥቅምት ወር 2015 ዓ ም በደቡብ አፍሪካ ፕሪቶሪያ የተፈረመው የግጭት ማዕቆም ስምምነትም በአስቸኳይ ሙሉ በሙሉ ተግባራዊ እንዲደረግም ጠይቀዋል የሰሜን ሬጅን ማህበራዊ ዋስትናና የመንግስት ሰራተኞች ኤጀንሲ ለሰልፈኞቹ ጥያቄዎች በተሰጠው ምላሽ ጥረተኞች እስካሁን ያልተከፈላቸውን አበል እንዲያገኙ የትግራይ ክልል ጊዜ አስተዳደር ና የፌዴራል መንግስት እየተነጋገሩ መሆኑን ገልጿዋል በኢትዮጵያ በእስር ላይ የነበረው ፈረንሳዊው ጋዜጠኛ ተለቀቀ ወደ ሀገሩ ማቅናቱን ተገልጿል ፈቃድ ሳይሰጠው በኢትዮጵያ ውስጣዊ ጉዳዮች ላይ ለመስራት ሞክሯል በሚል ለእስር ተዳርጎ የነበረው ፈረንሳዊ ጋዜጠኛ አንቷን ጋሊንዶ መለቀቁን የተመለከተው ወደ ሀገሩ ፈረንሳይ መጓዙም ተጠቁሟል በሳለፍ ሳምንት በአዲስ አበባ ፖሊስ በቁጥጥር ስር የዋለው ፈረንሳዩ ጋዜጠኛ አንቷን ጓሊንዶ ለ 37 የአፍሪካ ህብረት የመሪዎች ጉባኤን ለመዘገብ ነው አዲስ አበባ መግባቱን የተገለጸ የነበረው ፈቃድ የሰጠውም ለዚህ መሆኑን ግለሰቡ የጋዜጠኝነት ሙያን ሽፋን አድርጎ ወደ አዲስ አበባ ከገባበት ቀን ጀምሮ ግን ከመጣበት ዓላማ ፍጹም ተቃራኒ የሆኑና ከመጣበት አላማ ውጭ የሆኑ ተግባራት ሲያከናውን መቆየቱን የሚያሳዩ መረጃዊ ተገኝተዋል ሲል መንግስት መግለጹ ይታወሳል የጋዜጠኛን መፈታት ያወደሰው ዓለም አቀፉ የጋዜጠኞች ተቆርቋሪ ተቋም ሲፒጄ በኢትዮጵያ ለእስር ተዳርገዋል ያላቸውን ሌሎች ጋዜጠኞችም እንዲለቀቁም ጠይቋል የአውሮፓ ህብረት ትጥቅ ለማስፈታትና መልሶ ለማቋቋም ፕሮግራም ማስፈጸሚያ 16 ሚሊዮን ዩሮ ለገሰ የገንዘብ ድጋፉ የብሔራዊ ታድሶ ኮሚሽን በበላይነት ለሚመራው ለሚመራውና በሰላም ስምምነቱ መሰረት ትጥቃቸውን አስረክበው በሰላማዊ መንገድ ሕይወታቸውን ለመምራት የፈቀዱ የቀድሞ ተዋጊዎችን ትጥቅ ለማስፈታትና በዘላቂነት መልሶ ለማቋቋም ለተነደፈው ፕሮግራም ማስፈጸሚያ የሚውል መሆኑ ተገልጿል የብሔራዊ ተሃልሶ ኮሚሽነር አምባሳደር ተሾመ ድጋፉ ለፕሮግራሙ የመጀመሪያው በር ክፋች እርምጃ በመሆኑ አመስግነው የዚህ አይነቱ ድጋፍ በህብረቱና በአባል ሀገራት ጭምር ተጠናክሮ እንዲቀጥል ጥሪ አቅርበዋል ትጥቅ የማስፈታቱና መልሶ ማቋቋም ፕሮግራም ስኬት ለኢትዮጵያ ብሎም ለቀጣናው የሰላም ግንባታ ቁልፍ ሚና ያለው በመሆኑ ሁሉም የልማት አጋሮች እና የሰላም ወዳጆች የአውሮፓ ህብረትን ፈለግ በመከተል ድጋፋቸውን አጠናክረው እንዲቀጥሉ ጠይቀዋል በአዲስ አበባ ለአራት ቀናት የሚቆይ በሞተር ብስክሌቶች ላይ የእንቅስቃሴ ገደብ ተጣለ የአዲስ አበባ ከተማ ትራንስፖርት ቢሮ ከዛሬ ማለዳ 12 ሰዓት ጀምሮ እስከ ቀጣይ ሳምንት ሰኞ ማለዳ 12 ሰዓት ድረስ በሞተር ብስክሌቶች ላይ እንቅስቃሴ ገደብ መጣሉን አስታውቋል የሞተር ብስክሌት እንቅስቃሴ ክልከለው በጸጥታና ትራፊክ ቁጥጥር ላይ የተሰማሩ አካላትን እንደማይጨምር ቢሮ ገልጧል ቢሮው እገዳውን ለምን እንደጣለ አልገለጠም ቢሮው እገዳውን በማያከብሩ ባለሞተር ብስክሌቶች ላይ ግን ጥብቅ እርምጃ እወስዳለሁ በማለት አስጠንቅቋል ይህ በእንዲህ እንዳለ ለዛሬ የካይት 22 ቀን 2016 ዓም በአዲስ አበባ ሊካሄድ ቀነቀጠሮ ተይዞለት የነበረው ሩጫ መከልከሉን አዘጋጆቹ በመግለጫ አመልክተዋል ይህን የአድዋ ሩጫ ለማካሄድ ካለፈው ዓመት የካሴት 20 ቀን 2016 ዓ ም አነስቶ ለአዲስ አበባ ኪነጥበብና ቱሪዝም ቢሮ ለኪነጥበብ ዘርፍ በአጋርነት ለመስራት በመጠየቅ ህጋዊ ሂደት እንደጀመሩ ያስታወሱት አዘጋጆቹ ነገር ግን እየህ ሩጫ እንዳይካሄድ መከልከሉን በመግለጫቸው ይፋ አድርገዋል ህጋዊ የንግድ ፈቃድን ሽፋን በማድረግ አደንዛዥ እጽ ሲያስጠቅሙ በተገኙ ሆቴሎች ላይ እርምጃ መወሰዱን የአዲስ አበባ ፖሊስ አስታወቀ የቦሌ ክፍለ ከተማ ፖሊስ ማምሪያ ባደረገው ክትትልና ከህብረተሰቡ የተገኘ ጥቁማን መነሻ አድርጎ በተደረገ ብርበራ በወረዳ ሶስት የሚገኙ ብላክ አውት ዘ ሴክሬት እና ፓንዶራ የተባሉ የመሽት ክለቦች ውስጥ ልዩ ልዩ ኤግዚቢቶች መያዙን አስታውቋል ከሶስቱ ክለቦች የተገኘው የጊዜ ለምርመራ ወደ ፌዴራል ፖሊስ የወንጀል ምርመራ ዘርፍ የፎረንሲክ ባዮኬምስትሪ የምርመራ ክፍል ተልኮ በተገኘው ውጤት በክለቦቹ የተያዘው አደገኛ እጽ ሰዎችን በማስያዝ ለተለያዩ ወንጀል ድርጊቶች የሚገፋፋ በመሆኑ እንዳይመረት እንዳይዘዋወርና ጥቅም ላይ እንዳይወር የታገደ መሆኑ ተደጋግጧል የቦሌ ክፍለ ከተማ ፖሊስ መምሪያ የፎረንሲክ ምርመራ ውጤቱን መነሻ በማድረግ የምርመራ ስራውን አጠናክሮ መቀጠሉን ከአዲስ አበባ ፖሊስ ያገኘ ነው መረጃ ያመለክታል ህጋዊ የንግድ ፈቃዳቸውን ሽፋን በማድረግ መሰል ህገወጥ ተግባር ላይ የተሰማሩ ሆቴሎችም ሆኑ የመዝናኛ ተቋማት ከህገወጥ ድርጊታቸው እንዲታቀቡ ፖሊስ አስጠንቅቋል የውጭ ዜና ኡጋንዳ ዓለም አቀፉ የወንጀለኞች ፍርድ ቤት በኡጋንዳው አማጺ ቡድን ተጠቂ ለሆኑ ዜጎች 56 ሚሊዮን ዶላር የካሳ ክፍያ እንዲከፈል ወሰነ ፍርድ ቤቱ ለበርካታ ዓመታት ኡጋንዳውያንን ሲያሰቃይ ነበር ባለው የሎርድ ሬዚስታንስ አርሚ ተብሎ የሚጠራው አማጺ ቡድን የተለያየ ጥቃት ተፈጽሞባቸዋል ላላቸው ዜጎች ነው ካሳው እንዲከፈል ያዘዘው በዚህም 5000 ኡጋንዳውያን የዚህ የካሳ ክፍያ ተጠቃሚ እንዲሆኑ ማዘዙን ዴይሊ ኔሽን አስነበቧል ይህን የካሳ ክፍያ የአማጼ ቦርኖ አዛዥ የሆነው ዶሜኒክ እንዲ ከፍል መታዘዙን ነው ዘገባው ያመለከተው ገንዘቡን የቡርኑ አዛዥ ማሟላት ስለማይችል ትረስት ፈንድ በማቋቋም ከበጎ ፈቃደኞች በሚሰበሰብ ገንዘብ ተጎጂዎችን ለመደጎም መታሰቡንም ዘገባው አመላክቷል በልጅነቱ በአማጼ ቡርኑ ታፍኖ የቡርኑ አዛዥ እስከ መሆን የደረሰው ኦንጎይን በፈረንጆቹ 25 ዓመት እስር ቅጣት ተፈርዶበት በኖርዌይ ማረቢያ ቤት ይገኛል ሞስኮ የሩሲያው ፕሬዝደንት ቪላዲሚር ፑቲን ወታደሮቻቸውን ወደ ዩክሬን እየሚልኩ ሀገራት አስከፊ ዋጋ ይከፍላሉ ሲሉ አስጠነቀቁ ፕሬዚደንቱ ባስተላለፉት ዓመታዊ መልእክት ምዕራባውያንን የኒክሌር ጦርነት ሊኖር ይችላል ሲሉ አስጠንቅቀዋል በመልእክታቸውም የፈረንሳዊ ፕሬዚደንት ኢማኑኤል ማክሮን ሀገራት ወደ ዩክሬን ወታደሮቻቸው ሊልኩ የሚችሉበት እድል ይኖራል በሚል ያነሱትን ሀሳብ አጣጥለው አስተያየ ሰጥተዋል እነሱ የምዕራባውያን ወታደሮች ወደ ዩክሬን የሚላኩበት እድል እንዳለ ይፋ አድርገዋል ያሉት ፑቲን መሰል ጣልቃ ገብነት ውጤቱ እጅግ የከፋና አሳዛኝ ይሆናል ብለዋል አያይዘውም እኛ ግዛታቸው ውስጥ የሚገኝ ኢላማን መምታት የሚችል መሳሪያ እንዳለን ሊገነዘቡ ይገባል ሲሉም አክለዋል ፑቲን በንግግራቸው ከምዕራባውያን የኒክሌር መሳሪያን በመጠቀም የሚፈጠረው የግጭት ስጋት መጨረሻው የስልጣኔ ውድመትን ማስከተል ነው ሲሉም ተደምጠዋል የተወደዳችሁ ተመልካቾቻችን ከኢሳት ቴሌቪዥን ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የስካሁሩ ነበር ከዜናው ጋር እዮብ ደመቀ አብሬያችሁ ነበር ከመላይ የስቱዲዮ ባለሙያዎች ጋር የበዚሁ ተሰናበትኩ ከቀሪ የሳት መሰናዶች ጋር መልካም ቆይታ ጠና E <music>